ምንድን ነው? ኧረ ይሄን ጨዋታውን ቡና ላይ እንኳን አቁሙልኝ። ኧረ ባኮት ነው ባኮት። ምን ነው? እንዴ ይሄን ጨዋታውን አቁሙ። ደህና አረፈዳችሁ? ሰላምዬ ሰላምዬ ደህና ነሽ? ነይ ቁጭ በየኔ ልጅ። የቤት ክራይ ለመስጠት ብዬ እኮ ነው። ቁጭ አትምጣ ሰላምዬ። እኔ እናት ወሬ ያው በ27 አይደል? እሺ የኔ ልጅ። ዝም ብለሽ እኮ ነው ሰላምዬ። እንዲህ አስበሽ እንደከፈልሽን እሱ መድኃኔዓለም ያስብሽ። እንደው ምን አስቸኮለሽ? የት ይሄድብናል? እዚህ ሆኖ ምን ችግር አለ? ቀስ ብለሽ ተከፈው አልነበረ? ችኮላ አይደለም ያው በቀኑ ሲከፈል ደስ ይላል። አዎ ይሁን መቼ። በይ ቁጭ በይ። እንግዲህ ቡና ጠጥተሽ ትንሽ ቁርስም ማረገሽ ትሄጃለሽ። የኛም ባይሆን የቡና ቁርሱ አለ። ወናው እ ወናቴን እኮ ነው የኛ ቁርስ ባይኖረና ቡናው ግን ቁርስ አለ። ቁርስ ታዲያ ገባሽ አይደል? እ ሰላምዬ ሰላምዬ እንዴት ነሽ ታዲያ? ኑሮ እንዴት ነው? ጥሩ ነው እግዚአብሔር ይመስገን። ይሁን ይሁን ጎሽ። አሁን ትናንትና ሬዲዮ ስሰማ ምን አለ እዚህ በተለይ ኢትዮጵያ ውስጥ ነው ያለው በተለይ ብሎ ኑሮ ቀነሳል። ጤፍም ጥሩ ነው ጥራጥሬም አቀርብሽ። እንግዲህ ኑሮ ከቀነሰ ምን አለ ላንቺም ትንሽ የቤት ክራይ ብንቀንስልሽ። እውነቴን እኮ ነው ሰላምዬ። አይርሱ ቀልደኛ ነው መቼም። እውነቴን እኮ ነው ሰላምዬ። አንቱ ሰውዬ ምን ነው አብዶህ ልበል? ምን ሆነ? የሚናገሩትን እንኳን አያውቁም። ምን አልኩ? ምን አልኩ? ምን ትላለህ? እውነቴን ነው። ምን አለ ብንቀንስላት? አሁን በቀደም እዚህ ለቁጭ ብዬ እንዴ ቻናል ሲቀየር ፊልም እያየሁ ምን ይበጣል? ብቢሲ ምን ያወራልሻል? ዜናው ስለማን ነው? ስለ አፍሪካ። ምን ስለ እርዳታ እና ስለ ብድር የሰረዘ ምን አለ? የተባበሩት መንግስታት ድርጅትና ዓለም ባንክ በህብረት ለአፍሪካ ብዙ ሚሊዮን ዶላር እዳ ሰረዙ ይላል። ታዲያ ምን አለበት እነሱ ያን ከሰረዙ እኔስ በለጠ ለዚህ ለመስኪን ዳንድ ወር የቤት ክራይ ብሰርዝላት? ምን ችግር አለ? ሰርዝላት። ታዲያስ ሆዶንም ይሰርዟ? ሆድማ ይሰረዝም። ሞኞ እንዴት ይሰረዛል ሆድ? ምን እንግዲህ እንደው የማይረቡ ፋራ ሽማግሌ ናቸው። ፋራ ደና ረፈዳ አሁን ሴቷን ካልተቀመጥሽ ብለ ሙግት ገጥሞ አለበት። ኧረ እባክሽ ና ይሄ ወጠብሻ የትም አባቱ ተባጥሶ ይበላል። ኧረ ና ስሚ፣ እቺ ምስኪን ግን የት ትሆናለች? እናት የት ትበላለች? እውነቴን ነው። ስበይ የመንግስት ፖሊሲ ራሱ ምን ይላል? ሴቶችን አበረታቱ ይላል። ወንዶችን ግን ውሻ አርጓይ። መጀመር ያለብን ከቤት ነው። መንግስት እቤት ያልተጀመረውን ከየት ያመጣዋል? ምን አንቺ ግን ከዚህ ሰውዬ ጋር ጣልታ አንቺ ዝም በይስቲ። ምን ከያዛለሽ እንዴ? እንዴት ነው አለ እንዴ?
ታስሻለሁ ዘረል ተቋራ ምን ይላል ይሄ ይሄ ተኗሉ ጋሽ በለጠ ምን ልታዘዝ? እናንተ ታልተዋል ሲኛ አይደል? ምን ልታዘዝ? ጥቆርና አቂያቱ ምን? ሰው እንዴት ታያ ነውር አይደለም እንዴ? ምን እንደው እዚህ ዘመን ልጅ ስንባል እንደው? እጭ ይቅርታ አረበሽኳቸው። ሼባ ምን ነካው? አይገርምሽ? ያለው ገብቶሻል? የዘንድሮ ሼባ እንዲህ ነው። ስቄ ያ የተባባል ጉዳይ ከምን አደረሽው? አረ የማይሆን ነገር አውሩ። ምኑ ነው የማይሆነው? የጠየቁኝ ጥያቄ ነው። እስኪ ቁጭ በይና እንነጋገር። ይሄ የስራ ቦታ ነው። የመውጫ ሰዓት ደርሶ የለም። እዚያች ማዶ መኪናውስ ቁጭ እየጠብቅሻለሁ። እሺ ዛሬ በደንብ እንነጋገራለን። እሺ እኔ ቆንጆ ውሰጅ ውሰጅ። የኔ ቆንጆ ግቢ። ይቅርታ ቆየሁ? አንቺን የመሰለሽ ቆንጆ 200 ዓመት ስቆሞ ቢጠብቁ። እሺ እዚህ ማውራት እንችላለን? ኦ ለምን? ምሳ እየበላን ቁጭ ብለን ብናወራ አይሻልም? ቢናቲ አረውራይልን ወራይልን እንዴ ምን ነው አንቺ? አረውራይ ወቸን ወዳ አፌ ላይ በዛ አይደለማ። ጉርሻና ፍቅር ትንሽ ያስጨንቅ ነው እንዴ? እኔ እናቴ እኔና ተስወጥ ወናቴ ትንሽ ቀን ስም አንቺ እጂ ምን ሆናለች? አረ እንዴ ፍቅር እኔ እናቴ እናቴ እማዬ እማዬ እኔ እኔ እናቴ እኔ እና ዮሽ አለ ጎበስ ቢነቲ ምን ቦታሽ ነው? ሰነፍኩብሽ እንዴ? እቺን አረ ለጀልበይ ምን ነው? በቃ እንጠገብኩኝ እንዴ? ታይ አንጠገብሽም። ምን ነው እንዴ? ታይ እንጂ የጠገበ ሰው አያስታውቅም እንዴ? ታይ እንጂ እንዴ? እሺ ስሞት እንደው ስሞት ብዬሽ ስሞትልሽ እቺን እይ መጨረሻው ነው ተብያለሁ። ግድ የመጨረሻ መሆኑ ዋናው አንዴ አለ አሁን እቺን እሺ
ይሄ ፈቀር ትዬ ደግሞ እንደው እናቴ ቢ ቢኔ እናት ቢማይ ቢናቴ ጠጭ ምሪንዳ ጠጭ ቆንጆ ነው እኮ ምሪንዳ ጂ ፓስራጀን አንጣ ቢ አይደለም ፍቅርታይ ተጫዋች እናቴ ተጫዋች እና እስከዚህ ድሜ ድረስ አላገባሁም ነው የሚለው አረ ፍቅር ተተውት ዲ ምን ወልሻል እየነገርኩሽ እሚገርምሽ እማማ ራሷ እኔ አግብቼ ፍሬን ማየት ነው የምትፈልገው እንዴ እናቶት በህይወት አሉ ውይ ግን አንድ ፍሬ ልጅ በታያት አንድ ፍሬ ልጅ እና ለምን እስካሁን አላገቡ? እንዳንቺ አይነት ቆንጆ ጠፍቶ ናግዲ እኔ ቆንጆ አይ በቁም ነገር ግን በቁም ነገር እመኖረው ታላቅ እህቴ ጋር በቅርቡ ነው ባለቤቷ በህይወት ያለፈው እና ከዛ ጊዜ ጀምሮ አምሯ ትንሽ ተነክቷል አምሯ የምታረገው የምትናገረውን ነገር አታውቅም አንዳንዴ ይገርምሻል ባሏ እየመሰልኳት ለባሏ ትናገረው ባሏን የምትለውን ነገር ለኔም እኔን ትለኛለች እንዴት ያሳዝናል በጣም በጣም ተሳዝናለች ኋላ አንድ ነገር ሆና እንዳይጸጸተኝ ብዬ ነው እብሬት ቁጭ ይደግ አደረጉ ከህት በላይ ምን ይመጣል አይ አይ በቃኝ አሁንስ በቃኝ አልቻልኩም ወነቴ ነው እማንቺን አፍቅሬሻለሁ እቺና ግብቼ ሷም ገዳማ ትክባ እንዴ ከኔ ጋማ በፍጹም ማይሆን ነገር ነው እንዴ እኔ እንደው ጥያቄውስ ላስገረም ይመጣው እንጂ ለምን አይሆንም ፍቅርተ እድሜያችን እኮ በጣም ነው የሚራራቀው ብዙ አታርፍ ይብለካ ይሄና የተሽ ነው እስቲ ተመልከች ወደ ተመልከች ምንም አይታይሽ እኔ ምንም አዲስ ነገር አይታየኝ ነው ነው ለብቻው ይስቃል አይ ገርሞኝ ነው ነገሩ ይገርምሻል አንድ ወዳጅ ያለ አሜሪካን ሀገር ሎስ አንጀለስ የተማረ እና ትምርቱ እንደጨረሰ በቀጥታ ወደ ሆሊውድ ሄደና እዚያ ከመገኙ የፊልም ጥበበኞች የፊልም አቀናባሪዎች ጋር ይነጋገርና አንድ ፊልም ለመስራት ሁለት ያረጋል። በኋላ ወደዚህ መጣና አንተ አንዱን ገጸ ባህሪ ተጫውትልኛለህ አለኝ። እና ከዛ ጊዜ ጀምሮ ይኸውልሽ ሽብዬ ተቀብዬ ጥናቴን ተያይዣለሁ እውልሻለሁ። ምንም አልገባኝም። ይህ ፊቴ ላይ የምታየው እኮ ሽበት አይደለም አርቲፊሻል ሜካፕ እኮ ነው። ምን? ታዲያስ? እዚህ ቆኖ ይሄን አንቶታ ተይኝ ምልሽ አንዳንዴ መስታወት ይዝና ጣጣጣ በረንዳ ላይ ቁጭ ብዬ አይ ቴክኖሎጂ ብዬ ግርም ይደጃል እንዴ ራስህ እንዴት ይገርማል በጣም የማይታመን ነው ግርምሻል አሁን አንዳንድ ሰዎች በመንገድ ላይ አባባ ጋሽ እርሶ ሲሉ እንዴት ውስጤ ደስ እንደሚለው ለነገርሽ አልችልም እነቴ እንዴት ረካለው መሰለሽ ምክንያቱም ገጸ ባህሪውን እንዴት እንደተላበስኩት
እንዴት ሽማግሌው መምሰል እንደቻልኩ ነው የሚያሳየው። እንዴ ቁጭ ሽማግሌ እንጂ። ይኸውልሽ እንግዲህ ይሄ ነው አክተር ማለት ምን ሆነሻል? እና አሁን የፊልም አክተር ሊሆኑ ነው? ምን ሆነሻል ፍቅርተ? ምን አረኩ? ይሄን አንቶታ ተኛ አላልኩም። ወይ ለምዶብኝ ነው ፍቅርታ። የሚገርምሽ ነገር ከዚህ ከባልንጀራ ጋር ቁጭ ብለን ዲስከስ እናረግ ጥሪው ማን ነው ይሄ ቶም ክሩዝ እሱ ባልንጀራ ሆኖ ነው የሚሰራው። አንጀሊና ጆሊ ደግሞ ሚስቴናት፣ ጁሊያ ሮበርት ደግሞ በኔ ፍቅር የምትቃጠል ሴት ሆና ነው የምትሰራው። ይገርምሻል አሁን በቀደም ጁሊያ ኢሜል አርጋልኝ ነበር፣ እኔም ኢሜል አረኩላት። እንደው እስከምንገናኝ በጣም ቸኮልኳለች። ታድለህ በጣም የሚገርምሽ ግን ፊልሙ ላይ በእኔ ፍቅር እንዴት እንደምትሰቃይ በጣም ፍቅር እኔ ራሴ ባክችን ብላስቲ ቺኮ ቆንጆ ናት። ይኸውልህ ይሄም ጮማ ነው ቆንጆ ነው። በላ እንጂ አይጠገብ። ኧረ እባክህ በላ እባክህ። እንደ ይሄን የመሰለ ስጋ እንዴት አሁን ጠገብ? ጠገብኩ ነቴ ጠገብኩ። እንደው ለመሆኑ ያቺ እህቱ ግን እንዴት ናት? እሷ ምን ትሆናለች? እኔ በብቸኝነት እድሜን ፈጨሁት እንጂ አይዞ እኔ እያለሁ ትካዜ አይግባ ሙት። ግን እንደው ወይ እንደው እዚሁ እንደው ጠቅ ባረገልኝ በማን ድልዬ በማን ዞሎ ቶሪ ማለት እኮ ነው። እውነቴን ግን ምን ዋጋ አለው? ደግሞ የሞተ ባሏን ፍለጋ አንድ ቀን ያበሽታ ተነስቶ ወጣለ ያለች ጊዜ መኪና በልቷ ጸጸቱ ይተርፈኛል ብዬ አፈሪ ብላይ። እሷ ግን እንደው መቼ ነው የምትረሳው? እንግዲህ አንደኛውን ያው ሞት መጥቶ ወደሱ ሲያሳፍራት ነው ለዚያ ትረሳዋለች እንዴ? ሚገርምሽ እኮ እኔንም እንደ ባሏ እኮ ነው የምታየኝ። እንደ ባሏ አሰቃየችኝ። ጭራሽ ባሏ መስላታለሁ። እውነት እንደ አንተ አይነት ወንድም እኮ የትም አይገኝም። እንደው አንተ ባትኖርላት ምን ይውጣት ነበር? ምን ታረጋለሽ? ታረጋለሽ። በል እስቲ ቢራውን ጠጣ። እሺ ምግቡን እንደው ተተዋል። ጠጣ ቢራውን። እሺ አሁን ገብተህ አረፍ ትላለህ። ጠጣ እስቲ ቡናውን። ቶሎ ቶሎ በይ ቶሎ ቶሎ በይ። እንደው አንተ ላባት ይድረ እንትን እዚህ ቤት ልጆች አይ